የዓለማችን ህዝብ ገሚሱ ዋነኛ ምግቡ ሩዝ ነው በየዓመቱ በዓለማችን 500 ሚሊዮን ሜትሪክ ቶን ሩዝ በምግብነት ጥቅም ላይ ይውላል ወደ ዓለም ገበያ ከሚሰራጭ ሩዝ 40 በመቶ ድርሻ የምትይዘው ህንድ ናት በዓለማችን በሕዝብ ብዛት ቀዳሚዋ ሀገር ህንድ ሕዝቧን መግባ ደግሞም ለዓለም ገበያ ኤክስፖርት በማድረግ የሚስተካከላት ሀገር የለም ይሁንና ህንድ ወደ ዓለም ገበያ የምትልከው ሩዝ ላይ ገደብ ጥላለች ህንድ ሩዟን ወደ ዓለም ገበያ ከመላክ መታቀቧ ብቻውን የዓለም ገበያን ያናውጣል ይላል አልጄዚራ የሠራው ዘገባ በተለይም የህንድ ሩዝ ከፍተኛ ሸማቾች የሆኑት የእስያና ከሳሃራ በታች የሚገኙ የአፍሪካ ሀገራት ይጎዳሉ በእርግጥ ህንድ ለዚህ የሰጠቻቸው ምክንያቶች አሉ የዓለም አቀፍ ጂኦፖለቲካዊ ሁኔታዎች መዛነፍ የአየር ሁኔታ መዛባት በተለይም የኤልኒኖ ክስተት በሌሎች አምራች ሀገራት ላይ ጭምር ያሳደረው ተጽዕኖ በሀገር ውስጥ ጫና እያስከተሉ በመምጣታቸው ነው ብላለች እናም የህንድ መንግሥት በሀገር ውስጥ የተፈጠረውን ከፍተኛ የኑሮ ውድነት ለማርገብ ሩዝን ወደ ውጪ ከመላክ ታቅቧል አርጀንቲናም የዓለማችን ቁጥር አንድ የቦሎቄ ኤክስፖርተር ናት በበቆሎ አምራችነቷም ትታወቃለች ይህች አገር በ60 ዓመታት ውስጥ አይታው በማታውቀው አስከፊ ድርቅ ተመትታለች ታፍሶ የሚያልቅ የማይመስለው ምርቷ አሁን እጅጉን ቀንሷል የፓልም ዘይትን ለዓለም ገበያ በማቅረብ ኢንዶኔዥያን የሚስተካከል አገር የለም ባለፈው ዓመት ለአጭር ጊዜ ወደ ውጭ መላክን ማገዷ የዓለምን ገበያ አናግቶታል የሱፍ ዘይት አቅራቢያው ዩክሬን በጦርነቱ ምክንያት ወደ ውጭ መላክ ካለመቻሏ ጋር ተደምሮ የዓለምን የምግብ ዘይት ገበያም እንዳመሳቀለው ይገኛል በጣም ከፍተኛ ሙቀትና በጣም ከፍተኛ ጎርፍ ዓለማችንን እየፈተነ ነው እንደ አርጀንቲና ሁሉ ስፔን ዘንድሮ በድርቅ ተሸንቁጣለች በፓኪስታን ከስድስት ወራት በፊት ያጋጠመው ከፍተኛ ዝናብ ያስከተለው ጎርፍ ደግሞ ከአጠቃላይ የእርሻ ማሰዋ ቼክ ሪፐብሊክን የሚያህለውን አውድሞባታል 8 በመቶ የሚሆነው የፓኪስታን የህል ማሳ በጎርፍ ተጠርጎባታል እንዲህ ያሉት ክስተቶች ታዲያ የዓለማችንን ዋነኛ የሩዝ የስንዴና የምግብ ዘይት አምራች አገራት አለን ያሉትን ምርት ዘና ብለው ወደ ውጭ እንዳይልኩ ምክንያት ሆኗቸዋል ግሮ ኢንተለጀንስ መጠሪያው ነው መሠረቱ ኒዮርክ የሆነ በአርቲፊሻል ኢንተለጀንስ የሚታገዝ የአግሮ ኢንዱስትሪ ጥናት የሚሠራ ተቋም ነው ተቋሙ እንደሚለው ኬንያ ሶማሊያ ኡጋንዳ ታንዛኒያ ሄይቲ ቺሊና ቦሊቪያ በአየር ሁኔታ መዛባት ምክንያት ዘንድሮ የግብርና ምርታቸው እንደሚያሽቆለቁል ይጠበቃል ያፈጠጠውን እውነት በቅጡ መገንዘብ ግቡን በትክክል ለሚመታ መፍትሔ መንገድ ጠራጊ ነውና መረር ያለውን ዓለም አቀፋዊ እውነት እንጥቀስ በመንግሥታቱ ድርጅት የዓለም የምግብና እርሻ ድርጅት ፋኦ ባወጣው ሪፖርት አምና በ ከዓለም ህዝብ 92 በመቶው ማለትም 783 ሚሊዮን ሰዎች ለረሃብ ተጋልጠው ነበር ይህም በ2019 ከነበረው አሐዝ በ79 በመቶ ጨምሯል ነው በእርግጥ በንድፈ ሐሳብ ደረጃ በዓለማችን በተወሰነ አካባቢ የሚያጋጥም የምርታን ማንነት መቀነስ በሌላኛው የዓለማችን ክፍል በሚትረፈረፍ ምርት መካካሱ አይቀርም ይባላል በእርግጥም ጉዳዩን የሚከታተሉ እንደሚሉት ከሆነም ዓለም አቀፋዊ ስልት ግሎባል ስትራቴጂ መነደፍ አለበት ይህን ሐሳብ ከሚያቀነቅኑት መካከል አንዱ ባህራት ራማስዋሚ ናቸው ኒውደልሂ በሚገኘው አሾካ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር ናቸው ለአልጀዚራ በሰጡት ሐሳብ የአየር ንብረት መዛባትን የመሰሉ ችግሮች በአለማችን የተወሰነ ክፍል የምርት መቀነስ ማስከተላቸው እርግጥ ቢሆንም ተጽዕኖው ያልበገራቸው አሊያም ተቋቁመው የተሻለ ምርት እያመረቱ የሚገኙ አካባቢዎችም አሉ ነው ያሉት የሚያስፈልገው ጉዳይ አሉ ፕሮፌሰሩ ይህንን አጣጥሞ መምራት የሚያስችል ዓለም አቀፋዊ ስትራቴጂ መንደፍ ነው ፕሮፌሰር ራማስዋኒ በዓለም ገበያ የምግብ እህል አቅርቦት ነፃ እንቅስቃሴ ላይ አይደለም አሉ ለዚህ ደግሞ ሀገራት ምርቶቻቸውን ወደ ውጭ ከመላክ መታቀባቸው አንዱ ምክንያት ሲሆን በሀገራት መካከል እየገነገነ የመጣው ጂኦፖለቲካዊ ውጥረት ሌላኛው ምክንያት ነው ሲሉ አብራርተዋል ስለዚህም ምርታማነት ከፍ ካለበት የዓለማችን ክፍልና ምርቱን መሸመት በሚሻው ሌላኛው ቀጣና መካከል ምቹ ግብይት እንዲኖር አቅርቦትም እንዲሻሻል አንዳች ዓለም አቀፋዊ ተቀባይነት ያለው የጋራ ስትራቴጂ ሊነደፍ ይገባልም ነው ያሉት ሌላኛው ሐሳባቸውን ለአልጄዚራ ያካፈሉት በጀርመን ቦን ዩኒቨርሲቲ የሥነ ምግብና የግብርና ፕሮፌሰር የሆኑት ማቲን ቃኢም ናቸው ከኮሮና ወረርሽኝ በፊት በዓለም ገበያ የአቅርቦት ሰንሰለትና ዋጋ በአንጻራዊነት ጤናማ ይዞታ ነበራቸው አሉ ከወረርሽኙ ወዲህ ይህ ክፉኛ ተመሳቅሏል በዚህ ላይ ደግሞ የሩሲያ ዩክሬን ጦርነት ሁኔታውን ይበልጥ እንዳከፋውም ነው የተናገሩት ሩሲያና ዩክሬን ብቻ ወደ ዓለም ገበያ ይገባ ከነበረው የሰንዴ አቅርቦት 30 በመቶውን ይሸፍናሉ ገብስ 27 በመቶና የበቆሎ አቅርቦት 17 በመቶ የሚሸፈነውም በሁለቱ ሀገራት ነው ወይም ነበር ከዓለም አቀፍ የሱፍ ዘይት ኤክስፖርት 55 በመቶውን ሩሲያና ዩክሬን ይሸፍናሉ እንደ ሰሜናዊ አፍሪካና መካከለኛው ምስራቅ ያሉ ሀገራት ደግሞ በምግብ እህሎች ጊዜ 50 በመቶ ፍላጎታቸውን የሚያሟሉት ከሁለቱ ሀገራት ነበር የተዛባው ይህ ነው ፕሮፌሰር ቃኤም ለችግሮች መፍትሄ ያሉትን ጠቁመዋል በሰብል ምርት የአመራረት ዘይቤ ሊለወጥ ሊያድግ ይገባል የአየር ንብረት ለውጥ ተጽዕኖን መቋቋም የሚችሉ ዝርያዎች ላይ ማተኮርም የግድ ነው ሲሉ አመላክተዋል ይህ እንዲሆን ደግሞ ሀገራት በግብርናና ይህን በሚያዘምነው የቴክኖሎጂ አማራጮች ላይ የሚደረጉ ምርምሮች ላይ መዋለንዋይ እንዲያውሉ መክረዋል በዓለም ገበያና ኢኮኖሚ መዛባቱና መመሳቀሉ የደቀነው ፈተና የዋዛ አይደለም ፕሮፌሰር ቃኤም ግን እምብዛም ጨለምተኛ አልሆኑም ትክክለኛና ሳይንሳዊ የመፍትሄ አቅጣጫዎችን መከተል ከተቻለ በመካከለኛና በረዥም ጊዜ ውስጥ ዓለም አቀፍም የምግብ ነክ ቀውስ መወገዱ አይቀርም ነው ያሉት ዓለም አቀፍ የምግብ ነክቀውስ ቀውስ ካልተፈታ ዓለማችን ከፊት ለፊት የረሃብ ዘመን ይጠብቃታል የአልጀዚራም ዘገባ የተቋጨው አጠር ባለ ግን ኃይል በተሞላ ሐረግ ነው ዓለም ከጊዜ ጋር እየተሽቀዳደመች ነው ሊመጣ ያቆበቆበውን ረሃብ ቀድሞ ለመቀልበስ